ወደ ቢዝነስ ዘገባ ነው መናልፈው ብሩክ ያረዲስ ይገኛል ብሩክ እንደምናመሻ እንደምናመሻ አንተ ነው ዛሬ ፊንፊኔ የተባለችው ኢትዮጵያ መርከብ ምጽዋ ላይ ያለችው ወደ ቻይና ታቀናለች አዎ አዲስ ጭነትና ወደ ቻይና ታገናለች እሱን እንመለከታለን ሌላ ማዳዲስ መረጃዎች አሉ ቢዝነስ አዎ ከህጋዊ ባልሆነ ድረሰኝ ግብይት ጋር የተያዘ መረጃ አለን መልካም አብረን እንቆይ አመሰግናለሁ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ ህጋዊ ባልሆነ ድረሰኝ ግብይት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ መሆኑን የገቢዎች ሚኒስቴር አስታወቀ ሚኒስቴሩ ካስመጭና ላኪዎች ጋር በግብር አሰባሰብ ሂደቱ ላይ ያሉትን ችግሮች በተመለከተ ምክክር አካሂዷል ተመስገን ንብረት ተጨማሪ አለው ከገቢዎች ሚኒስቴር እንደተገኘ መረጃም ግብርን ሙሉ በሙሉ እየከፈለ ያለው ደሞዝተኛው ወይም ተቀጣሪው ብቻ ነው የተወሰኑ ነጋዴዎች የሚጠበቅባቸውን ግብር አስተውቆ ለመክፈል ፈቃደኞች አይደሉም ኪሳራ የሚያስተውቅ ሪፖርት የሚያቀርቡትም በርካታ ናቸው ከከፍተኛ ግብር ከፋይ አስመጭና ላኪዎች ጋር በተደረገ ውይይትም ችግሩን ለመቅረፍ ሚኒስቴር መስሪያ ቤቱ ወደፊት ሊያስተካክላቸው ይገባል የተባሉ ሐሳቦች ቀርበዋል የህግ ተገዥነት በሚለው ላይ አንድ እንደማነቆ አርገኔ ማስበው ምንድነው አገር ውስጥ ገቢ ራሱ ለህግ ተገዢ ነው ወይ አንዳንድ ጊዜ ህግ ላይ የተቀመጠ ነገር አለ ህጉ እንደዚህ ነው የሚለው ብለን በኮንፊደንስ ራችንን እንሰራለን ነገር ግን ህግ ላይ ያልተጻፈ ነገር አገር ውስጥ ገቢ በራሱ ውሳኔ በተለምዶ የሚያስከዳቸው አሰራሮች አሉ እቃው እኛው እዛው ስቶር ውስጥ ያለ ሰርፕራይዝ ቼክ ማድረግ ሲገባ ኦ ይሄንማ ካልቻልክ መጀመሪያ ታክስ ከዛ በኋላ 50% ቅጣት ከፈል ይባላል እንደምታውቁት ኤክስፖርት ፕራይስ ሴንሲቲቭ ነው ከማን ጋር ተወዳድሬ እንድሸጥ ነው በዚህ የተነሳኔ 1.5 ሚሊዮን ብር ከፍያለሁ በዚህ መሰረት ኤክስፖርት እየተበረታታ አይደለምና አሁን እናንተን በዚህ በኩል ጥያቄ አይደለም ጠይቀው ይሄ አዋጅ የሚስተካከልበትን መንገድ ፍጠሩ የገቢዎች ሚኒስቴርም በውይይቱ የተነሱ ሐሳቦችን መሰረት በማድረግ አሰራሩን እንደሚያሻሽል አስተውቋል ግብር ከፋያችንን ምሬት ውስጥ የሚከቱ ሁኔታዎች ካሉ በደንብ እየታዩ እየተፈተሹ ልባት እየተሰጣቸው ይሄዳል በየጊዜው ተሰርቶ ባንድ የሚያልቅ ነገር የለም የተሻሻለ የተለወጠ መሄድ ነው የሚሆነው ከዛ ባለፈ ግን እንደ ተቋሙ ህግ ይነካዋል ወይ ተብሎ የሚጠረጠር ተቋም አይደለም ግብር ከፋዮች የሚያነሱት ጥያቄዎች ትክክል ናቸው በየወስዳለው በአንደኝነት እንግዲህ ባለፈው አመት የነበረን ሁሉንም ግብር ከፋዮች ኦዲተሮቹ ያው በደረሳቸው ቁጥር ልክ ነበር ኦዲት የሚያደርጉት በአሁኑ ግን ሴክተር ቤዝ ኦዲት ጀምረናል ያሉንን ግብር ከፋዮች ለምሳሌ በኮንስትራክሽን ማንፋክቸሪንግ ኢምፖርት ኤክስፖርትና ጀነራል በሚል ከፍለናቸዋል የኛም ባለሙያዎችን በዛው ልክ ያህል ከፍለን አሰልጥናናቸዋል ህገወጥ ደረሰኝ ለመሸጥ ሐሰተኛ መታወቂያ በመጠቀም የንግድ ፈቃድ አውጥተው ሲንቀሳቀሱ የቆዩ 104 ድርጅቶችን ለይቶ ጉዳዩን እያጣራ እንደሚገኝም ተገልጿል ከነዚህ ህገወጥ ድርጅቶች ጋር ማንኛውንም ግብይት የፈጸመ አካል ተጠያቂ እንደሚሆንም ሚኒስቴሩ አስታውቋል ከነዚህ ፌክ ድርጅት ከተባሉ ገዝተው ካገኙ ግን ፕሩፍ ኦፍ በርደኑ የነሱ ነው የሚሆነው የወንጀልም ኃላፊነት አለበት ተቋሙ ድል ሰጥቷል አስተካክለው እንዲመጡ ህገወጥ የንግድ እንቅስቃሴዎችን ለመቀነስ ከንግድ ማህበረሰቡ በተጨማሪ ዜጎች ጥቆማ በማድረስ የበኩላቸው ሚና ሊወጡ እንደሚገባም ተጠቁሟል ፊንፊኔ የተሰኘችው የኢትዮጵያ መርከብ በምጽዋ ወደብ ላይ ዚንክን ለመጫን በዝግጅት ላይ ትገኛለች። ከዚህ በተጨማሪ ወደቧ ወደ ሳውዲ አረቢያ በማምራት በያምቡ ወደብ ላይ ተጨማሪ መዳብ ማዕድን እንደምትጭን ተገልጿል። እነዚህ ማዕድናትንም ይዛ ወደ ቻይና ጉዞ የምታደርግ ይሆናል። መርከቧ በዚህ ጉዞዋ 700 ሺህ ዶላር ታገኛለች። ከዚህ ጉዳይ ጋር በተያያዘ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ከምጽዋ በስልክ ባደረሱ መረጃ መርከቧ በጉዞዋ የተለያዩ ምርቶችን እንደምትጭን ገልጸዋል። ፊንፊኔ የተባለችው መርከባችን ዛሬ ገብታ የኤርትራን ኤክስፖርት ማዕድን ጭነት የጫነች በመሆኑ ትልቅ ደስታ ይሰማናል። መርከቧ 11 ሺህ ቶን ዚንክ ጭነት ነው ከኤርትራ ወደብ ተጭና ወደ ያምቡ በመሄድ ተጨማሪ 11500 ቶን እንደዚሁ ማዕድን በመጫን ለአንድ ገዢ ነው የሁለቱም ኦፕሬሽኖች የሚከናወኑት። አንድ ኢምፖርተር ቻይና ለሚገኝ ኢምፖርተር ነው ወደዛ ነው መታደርገው። ወደዛ ከመሄዱ በፊት ግን እንደዚሁ እግረ መንገዷን ባዶ ኮንቴነር የኢትዮጵያን ገቢ ጭነት የሚጭኑ ባዶ ኮንቴነሮች ደግሞ በተወሰነ ደረጃ ከጅቡቲ አንስታት ሄዳለች። ይህንን ለመጫን የሚያስችል አቅም አላት። 28000 ቶን የመጫን አቅም ያላት መርከብ ናት። ይህንን አይነት ጭነት ለመጫን የምጽዋ ወደብ የሚገኝበት ሁኔታ በጣም የትኛውም ቦታ ላይ እኔ ምራቴ አይቼ የማላውቀው
ዘመናዊ ፋሲሊቲ ያለው 11000 ቶን ጭነትን በ24 ሰዓት ሙሉ ለሙሉ ጭኖ ለመውጣት የሚያስችል አቅም ያለው ሁኔታ ነው ያለው። ሮቴነር የሚባል ኮንቴነር ነው የሚጠቀሙት። ያለምንም ብክነት ማደማን ነው ሚነራሉ ወደ ውንቃ ተገብ ቀርቦ በኮንቴነሮች እየተገለበጠ የሚጫንበት ነው ያለው። ይሄ ፈጣን ሂደት ሌላ ቦታ አላየውም እኔ በበኩሌ። ቻይና ከዚህ በፊትም መቀሌ የተሰኘችው የኢትዮጵያ መርከብ ከምጽዋ ወደብ ዚንክ ጭና ወደ ቻይና ጉዞ ማድረጓ ተገልጿል። ኢትዮጵያ በፖለቲካና በኢኮኖሚ መስክ ያደረገች ያለችው ለውጥ እንደሚደግፍ የዓለም ባንክ አስታወቀ። ባንኩ ለኢትዮጵያ በብድርና እርዳታ ከ1 ቢሊዮን ብር በላይ ለመለገስ ቃል መግባቱ ይታወሳል። በዚህ ጉዳይ ላይ የተሰጠው መግለጫ ሪፖርተራችን ብርሃን ያየው ተከታትሎታል። የዓለም ባንክ ለኢትዮጵያ በብድርና በድጋፍ መልክ 1.2 ቢሊዮን ዶላር ለመስጠት ቃል መግባቱ የሚታወስ ነው። የገንዘብ በቀጥታ ለመንግስት ገቢ የሚደረግና የኢኮኖሚ እድገቱን በሚያፋጥኑ ስራዎች ላይ ፈሰስ የሚደረግ ነው። በዓለም ባንክ የኢትዮጵያ የሱዳንና የደቡብ ሱዳን ዳይሬክተር ካሮሊን ተርክ እንዳሉት አገሪቱ እየወሰደች ያለችው ግዙፍ የልማት ድርጅቶችን ወደ ግሉ ሴክተር የማስገባት ጥረት የሚበረታታ ነው። ድጋፍም የተደረገው ለዚሁ ነው ብለዋል። Of 1.2 billion which is in support of the government's አሁን ያደረግነው የ1.2 ቢሊዮን ዶላር ድጋፍ በዋናነት መንግስት የተለያዩ ማሻሻያዎችን በማድረግ ላይ በመሆኑ ነው። በተለይ የኢትዮጵያ መንግስት በማክሮ ኢኮኖሚ ዘርፍ የጀመረውን መጠነ ሰፊ ማሻሻያ መደገፍ ያለበት በመሆኑ ነው። ይህ የዓለም ባንክ ወደፊት ለሀገሪቱ መንግስት የሚሰጠውን ድጋፍ አጠናክሮ እንደሚቀጥል ማሳያም ነው። የዓለም ባንክ የፕሮጀክት ቡድን መሪዋ ናታሊን ማይኮን ድጋፉን ለማድረግ ሶስት ዋና ዋና መሰረቶች ምክንያት አድርገናል ነው ያሉት። The first pillar is maximizing finance for development and here we are really looking at the ለልማት የሚውል ገንዘብ መደገፍን ኢንቨስትመንት የሚስፋፋበትንና ዘርፉን ለማሳደግ የሚያስችል ድጋፍ ማድረግ እና በሚሰሩ ስራዎች ግልጸኝነትና ተጠያቂነት እንዲጎለብት ለማስቻል ነው። የዓለም ባንክ ለአፍሪካ ሀገራት ይህን መሰል ድጋፍ ባለፉት 15 ዓመታት አድርጎ እንደማያውቅም ጠቅሷል። እናም የዓለም ባንክ በኢትዮጵያ ግሉ ዘርፍ እንደ ቴሌኮም፣ የኃይል አቅርቦትና የሎጂስቲክስ ዘርፉን ከማሳደግ ባለፈ የፋይናንስ ሴክተሩም እንዲጠናከር ድጋፍ ይደረጋል ነው ያሉት። ባንኩ ድጋፉን እያደረገ ያለው መንግስት እየገባ ያለውን ቃል ወደ ተግባር እንደሚቀየር በማመን መሆኑንም የስራ ኃላፊዎቹ በሰጡት መግለጫ ላይ ተናግረዋል። አሁን ደግሞ የምርት ገበያ መረጃዎችን እንከታተል። ተመልካቾች ለኢቲቪ 57 የነበሩን የቢዝነስ ዘገባዎች የተከታተላችሁትን ይመስል ነበር። አንተን ወደ አንተን እንመለስ። አመሰግናለሁ ብሩክ። እኔም አመሰግናለሁ።